የጄኖሳይድ አደጋ ኢትዮጵያ ውስጥ አለ ምንለው በምን ሳቢያ ነው? ያ አሁን ራሱን ቄሮ ብሎ የሚጠራው ቡድን ምን ስላደረገ ነው ጄኖሳይድ አደጋ አለ ብለን ለመናገር የደፈር ነው የሚለውን አድሬስ ማድረግ አለብን። ምን ብለን እኔ ስላልኩኝ አይደለም ወይም እኛ ስላልን ባላደራው ስላል አይደለም። እሱም በቅርብ እናንተን ሆፕፉሊ እናንተን ያሳምናል ያልነውን ነገር ይዘመተናል። ሆፕፉሊ ግን በጣም ብዙ ምልክቶች ናቸው ያሉት፣ በጣም ብዙ ምልክቶች። ግን ከዛ ውስጥ የግድ አንዱን ለመምዘዝ ተገደናል። አንዱን እንደ ናሙና ማለት ነው። ጊዜም ስለሌለ ብዙም አጀንዳ ስላለ ያለንም ጊዜ በጣም ውስን ስለሆነ ማለት ነውና በጣም ከቅርቡ ነው ምን ጀምረው በጣም በቅርቡ ከነበረ ምሳሌ ነው ምን ጀምረው። አብዛኞቻችሁ ይሄንን አሁን መነግራችሁ ነገር አዲስ አይሆንባችሁም። በተለይ ሶሻል ሚዲያ ለምትከታተሉ ለምን በሶሻል ሚዲያ ላይ ማለትም በስፋት ተዘግቦበታል። ግን ያለው አደጋ መገለጫ ነው። ስለዚህ አነሳዋለሁ። የማነሳላችሁ በድሬዳዋ ዩኒቨርሲቲ ከፎቅ ተወርውሮ ስለሞተው አበባየሁ አበጀ ነው። እንደ ናሙና ነው ማነሳ። እንግዲህ አበባየሁ ትንሽ ጽፍ ያለው እሷን እንትን ልበልላችሁ ኬዙን በደንብ ፍሎ ባለው መንገድ ለማስቀመጥ ትንሽ አነባለሁ፣ ይቅርታ።
አበባየሁ አበጀን ለማታውቁት ወይም ላልሰማችሁ የኔና የእናንተ ልጅ ወይም ወንድም ወይም ጎረቤት ወይም ጓደኛ አድርገን ልንወስደው እንችላለን። በቃ በዓይነ ህሊናችን ልንስለው እንችላለን። ጎረቤታችን አብረን የተማርነው ወይም አብሮ ያደገን ወንድማችንን አድርገን ልንስለው እንችላለን። ጀስት አቨሬጅ ኢትዮጵያዊ ነው። ይህ ልጅ እንደማናቸውም በአማካኝ እንዳለ ኢትዮጵያዊ ከሀብታም ቤት የተወለደ አይደለም። የተንጣለለ ፊላ ውስጥ ያደገ ልጅ አይደለም። ለመማርና ለዩኒቨርሲቲ ለመብቃት ጥሩ መጣር አላለም ኤክስትራ ማይል መሄድ ይጠበቅበት ነበር። ዩኒቨርሲቲ የደረሰው በርት ራይቱ ስለሆነ አይደለም። በርት ራይታቸው የሆኑ ብዙ ልጆች አሉ፣ ፕሪቪሌጅድ የሆነ ባክግራውንድ። ይሄኛው ግን እንዳማካኝ ኢትዮጵያዊ እንደ በርት ራይት የሚወስደው ልጅ አይደለም። ኢን ፋክት the odds against this person ወደ ዩኒቨርሲቲ የመሄድ እድሉ ጠባብ ነበረች። it's against those odds እነዛን odds አሸንፎ ነው ዩኒቨርሲቲ የገባው። ይሄ ልጅ ዩኒቨርሲቲ በመግባቱ የሚጠብቀው ደግሞ ቤተሰብ አለ። ተስፋ የተጣለበት perhaps the first person የመጀመሪያው ሰው ነው ዩኒቨርሲቲ ለመሄድ። ክፍለ ሀገር ልጅ ነው ነገራችን ላይ። በክፍለ ሀገር ያለውን አማካኝ ሰው መውሰድ ትችላላችሁ። በቤተሰቡ ተስፋ የተጣለበት፣ በአካባቢው በጎረቤቶቹ በመንደሩ ስሙ የሚጠቀስ ዩኒቨርሲቲ መድረስ በመቻሉ እሱም ይሄንን የቤተሰቡንም የጎረቤቶቹንም የመንደሩንም ኤክስፔክቴሽን ፌል ለማድረግ ዩኒቨርሲቲ ገብቶ የሚጥር ልጅ ነው። ለኤክስትራ ማይል እዛም ገብቶ እንዳይወድቅ እንዳይባረር ምንም ሌላ የሚያውቀው ነገር የለም። አብዞርብድ ነው በእንትኑ በትምህርቱ ሌላ ለትርፍ ነገር ጊዜ የሌለው ልጅ ነው። መጀመሪያ ኢኮኖሚ ማቀም የሌለው ልጅ ነው። በነገራችን ላይ ወጥቶ ለመዝናናት በድሬዳዋ ውስጥ ባሉ በርካታ የሆኑ መዝናኛዎች አሉት። እዛ ሄዶ ለመዝናናት አቅምም የሌለው ልጅ ነው። ሲምፕሊ ፎከስድ ነው ትምህርቱ ላይ እንደ አብዛኛው ተማሪ ማለት ነው። አብዛኛው የገበሬ ልጅ ወይም ከዝቅተኛ ማህበረሰብ የወጣ ነው የኛ ሀገር ያሉ ዩኒቨርሲቲ ተማሪዎች። በነገራችን ላይ ሄደው የሚዝናኑበት ገንዘብ የላቸው፣ ዲፔንደንት ናቸው። ዩኒቨርሲቲው ለማያቀርብላቸው ሼልተር እና ዩኒቨርሲቲው ለማያቀርብላቸው ምግብ ዲፔንደንት ናቸው። ከዛ ውጭ የማያውቁት ነገር የለም። ምናልባት በስንት መከራ አንድ ጊዜ እረፍት ሲኖር ወደ ወላጆቻቸው ደርሰው የሚመለሱበት ገንዘብ ሊኖራቸው ይችላል። ከዛ ባሻገር ላለ ነገር ግን አቅም የሌላቸው ናቸው። እንደዚህ አይነት ልጅ ነበረ እንግዲህ አበባየሁ አበጀ። ይሄ ልጅ እንግዲህ ተምሮ ፍሬ ያፈራል ተብሎ ሲጠበቅበት እሱም ይሄን ለማሳካት ሲጠር ባልጠበቀው ሁኔታ በማያውቀው ጉዳይ በቀጥታም በተዘዋዋሪም በማይመለከተው ጉዳይ ከነነፍሱ እችን አስመሩልኝ ወንድሞች፣ ቅድም ብያለሁ፣ ወንድማችን ነው ሊሆን ይችላል፣ ልጃችን ይሆናል ብያለሁ፣ ጎረቤታችን ሊሆን ይችላል ብያለሁ። ከነነፍሱ ሳይሞት እየጮኸ ላለመሞት እየጮኸ እየተፈራገጠ ከፎቅ ላይ አውጥተው ፈጥፍተው ገድለውታል። አይናቸው እያየ ሲፈራገጥ ሲጮህ ማያውቁት ጥሩ መጥፎ ይሁን ማያውቁት እየለመናቸው ምናልባት አምሹር እየለመናቸው ለነፍሱ በአይናቸው እያዩት በጆሮአቸው እየሰሙት በእጃቸው እየነኩት ልባቸውን ደፍነው ግን ልባቸው ታውሮ ግን ወገናቸውን ወንድማቸውን ከፎቅ ላይ
ወርውረው ገድለውታል። አሁን እዚህ ጋር ነው እንግዲህ ይሄ ሾኪንግ ዝም የሚያስብለን ነው። ግን ምንድነው ማናቸው እነዚህ ያደረጉት? እዚህ ላይ ነው ራሱን ቄሮ ቢሎ እንቅስቃሴ የሚመጣው። እነዚህ ልጆች ይሄን ያደረጉት ልጆች ጥያቄው እንግዲህ እዚህ ላይ ይሄን ያደረጉት ልጆች ወልዲያ ዩኒቨርሲቲ ላይ የኦሮሞ ተማሪዎች ስለሞቱ በዛ ተቆጭተው ስፖንቴኒየስሊ ተገናኝተው በቅጽበታዊ ተገናኝተው በስሜት ተገናኝተው ይሄን የፈጸሙ ናቸው ወይስ እነዚህ ልጆች ተቀናጅተው አስቀድሞ ያቀናጃቸው ያስቀመጣቸው ኃይል አለ? ኦርጋናይዝድ አክቲቪቲ ነው? ፕሪ ፕላንድ አክቲቪቲ ነው ወይስ ስፖንቴኒየስ ሪአክሽን ነው? ይሄ ፋንዳሜንታል ጥያቄ ነው። በዚህ ጉዳይ ላይ ያለው ማስረጃ የሚያሳየው ስፖንቴኒየስ፣ ቅድም እንዳልኩት በስሜት የተገፋፉ እዛ ኦሮሞ ተማሪዎች ሞተዋል፣ ወንድማቸው ሞተዋል። ስለዚህ የእሱን ደም መበቀል አለብን ብለው የተንቀሳቀሱ ልጆች አይደሉም። እንደዛ ብለን ካሰብን ነው ስህተት ውስጥ ምንገባው። እነዚህ ልጆች ያን ያደራጀና ያስቀመጣቸው አደራጅታ ያስቀመጣቸው ገንዘብ የላከላቸው ቅድም ብያለሁ። የእንቅስቃሴው ወይም ገንዘብ ሲልክላቸው የቆየ ኤንቲቲ አለ። ከዛ በኋላ መንቀሳቀስ አስፈላጊ ነው ብሎ ሳያምን ትዕዛዝ ያወረደላቸው ኤንቲቲ አለ። እዚህ ላይ ነው ራሱን ቄሮ ብሎ የሚጠራው ድርጅት ሲግኒፊካንስ የሚመጣው። በየቦታው ይህን እንደ አንድ ምሳሌ ነው ያነሳሁት። በየቦታው የተፈጸሙት የጭካኔ ተግባራት ሞብ በድንገት የተሰባሰበ ሞብ የፈጸማቸው ናቸው ወይስ ያንቀሳቀሳቸው ኃይል አለ? ኦርጋናይዝድ አክቲቪቲ ነው ብለን መጠየቅ አለብን። ይህን ስንጠይቅ የምናገኘው መልስ ስፖንቴኒየስ አለ። ስፖንቴኒየስ የሆኑባቸው ቦታዎች አሉ፣ እውነት ነው። ባይ ኤንድ ላርጅ ስፖንቴኒየስ አይደለም። ኦርጋናይዝድ አክቲቪቲ ነው። ለዚህ ነው ራሱን ቄሮ የሚባለው ብሎ የሚጠራውን ኦርጋናይዝድ ኤንቲቲ በሽብርተኝነት ማስፈረጅ የሚያስፈልገው። ስለዚህ እነዚህን እንደ ናሙና ከወሰድናቸው እነዚህ ልጆች ከፎቅ የወረወሩት አበባየውን ከፎቅ የወረወሩት ልጆች እንደ ናሙና ከወሰድናቸው እንደነሱ አይነት ቡድኖች በየቦታው ያደራጀ ኃይል አለ ማለት ነው። ራሱን ቄሮ ብሎ ይጠራል። አናቱ ላይ አሁን ያልከው ግለሰብ አለ፣ ሃይራርኪ ስላለው ማለት ነው። መጣበታለሁ ኦርጋናይዝድ የሆነ ቦዲ አለ። እንግዲህ አደራጅቶ ያስቀመጠ ኃይል አለ። የተደራጀውን ኃይል የሚንከባከብ ይሄን ማደራጀትና ማስቀመጥ ብቻ ሳይሆን የሚንከባከብም አለ። የሚንከባከብም ኃይል አለ። ቅድም ብያለሁ፣ ገንዘብ የመላክ አይዲዮሎጂ ፊድ የማድረግ ጥላቻውን ወዘተ የሚንከባከብ ኃይል አለ። እንደዚህ አይነት ኃይል ካለ ደግሞ መሪ አለ። ማንኛቸውም የተደራጀ እንቅስቃሴ እስከሆነ ድረስ የተደራጀ እንቅስቃሴ አንድ መሪ አለ። ያ መሪ ማን እንደሆነ ለእናንተ መንገር አያስፈልገኝም። ኢትስ ኦብቪየስ።
ማዕከሉ ደግሞ እዚሁ አሜሪካ ነው። ባይታዘነው እመጣበታለሁ። የመንግስት አን ስፔሲፊክ የተደራጀውን ኃይል ለምን እንደዚህ እንዳልኩኝ ለምንድን ነው ማዕከሉ እዚህ አሜሪካ ነው ያልኩበት ምክንያት በኋላ እመጣበታለሁ። ኤኒዌይ የተደራጀው ኃይል መሪ አለው። መሪ ካለው ደግሞ መሪው የሚመራው የእዝ ማዕከል አለ። የእዝ ማዕከሉ ደግሞ ትዕዛዝ የሚያስተላልፍለት መዋቅር አለ ማለት ነው። መዋቅር አለ ማለት ነው። ይሄ መዋቅር ዲስማንትልድ መሆን አለበት ኢትዮጵያ ሰላም እንድታገኝ። ይሄ መዋቅር ዲስማንትል መሆን አለበት። በቃ በዚህ ላይ ድርድር የለም። ፖለቲካ አይደለም መፍትሄው። ከዚህ ኤንቲቲ ጋር ከአልቃይዳ ጋር ድርድር እንዳልተደረገ፣ ከአልሸባብ ጋር ድርድር እንዳልተደረገ፣ ከዚህ ኤንቲቲ ጋር መልሱ ድርድር አይደለም፣ ዲስማንትል ነው መሆን ያለበት። ለምን ማዕከሉ የዚህ የመሪው እዚህ አሜሪካ ነው ያለው ቤዝድ የሆነ ያልኩበት ምክንያት ልንገራችሁ። ይሄ መዋቅር በነገራችን ላይ አሁን ጄኖሳይድ ለመፈጸም የተቋቋመ አይደለም። ፕሪዴት ያደርጋል። አሁን አብይ አስተዳደርም ፕሪዴት ያደርጋል። መቼ የተቋቋመ ነው ይሄ መዋቅር? ልክ አሁን ባልኩት ሴንስ መሪ አለው፣ እዚህ ማዕከል አለው፣ ሃይራርኪ አለው፣ ትዕዛዝ ሰጪና ትዕዛዝ የሚቀበል አለው። በየመስሪያ ቤቱ በየቀበሌው በየከተማው በየገጠሩ ሴሎች አሉት። መቼ የተቋቋመ ነው? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ ስትራክቸር ነው፣ ኃይል። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት እዚህ ላይ ነው ቁልፉ ነጥብ። አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው ማይኖሪቲ ነው የቀረው። አናሳው ኃይል ነው የቀረው። ለዚህ ነው ራሱን ቄሮ ብሎ ለመጥራት ሙሉ ማንዴት የለውም የሚባለው። ሙሉ ማንዴት የለውም። ይሄ ደግሞ በእኛ ሀገር ብቻ አይደለም። ሶቪየት ህብረት ታስታውስ እንደሆነ ሶቪየት ህብረትን ለመዋጋት አሜሪካኖች ሙጃሂዲንን አደራጅተዋል። ሙጃሂዲንን አደራጁ። በዛ ሙጃሂዲን ውስጥ አንዱ ቢንላደን ነበር። የአልቃይዳ ስትራክቸር ነበር። ሶቪየት ህብረት ከወጣች በኋላ አብዛኛው ሙጃሂዲን አብዛኛው ተዋጊ ወደ ቤቱ ተመልሷል። ጥያቄ ተመልሶለታል። ሶቪየት ህብረቶቹ አፍጋኒስታንን ለቀው ወጥተዋል። የተወሰነ ኤክስትሪም ውስጥ ኤሌመንት ግን ካሊፋይቱን ማስመለስ አለብን። ኢስላሚክ ማለትም እኛ አጀንዳ አለን እና ጥያቄ አለን ብሎ ቀጥሏል። እሱን አልቃይዳ የሆነው ከሙጃሂዲን ውስጥ ነው የወጣው። ሶቪየት ህብረትን ለመዋጋት አፍጋኒስታንን ነፃ ለማውጣት ከተደራጀው ኃይል ውስጥ ነው አልቃይዳ የወጣው። ለነፃነት የታገለ ኃይል ነበረ አልቃይዳ በሶቪየት ህብረት አፍጋኒስታንን በወረረችበት ዘመን። እዚህም ተመሳሳይ ነገር ነው የሆነው። እኛም ጋር ተመሳሳይ ነገር ነው የሆነው። ክሊርሊ አንድ አምባገነናዊ መንግስት ነበር። ትግል የተደረገበት ህዝብ የታገለው አምባገነናዊ ስርዓት ነበር። በዛ ሂደት ውስጥ ቄሮ ተፈጥሯል። ሰፋ ያለው እንቅስቃሴ ከህወሓት ውድቀት በኋላ ግን ልክ አልቃይዳ ኤክስትሪሚስት ኤሌመንቱ ተነጥሎ እንደቀረ እዚህም አሁን ራሱን ቄሮ ብሎ የሚጠራ ቡድን ተነጥሎ ቀርቷል።
ፓራሌሉ አንድ ነው። ኢትስ ኤግዛክት ዘ ሴም ቲንግ። ምናልባት አሜሪካኖች ይህን ሲሰሙ ፋሚሊየር ስቶሪ ነው የሚሆንላቸው፣ አዲስ ነገር አይደለም የሚሆንላቸው። ስለዚህ ይሄንን ጽንፈኛ ቡድን ከስር መሰረቱ መታገል ያስፈልጋል። አሁን ምንድነው ማጆሪቲው ቄሮ ጥያቄው ተመልሶ ወደ ቤቱ ከገባ በኋላ አሁን የቄሮ አሁን የጽንፈኛው አናሳው ቄሮ ምንድነው አጀንዳው? ምንድነው ያስተሳሰረው? ምንድነው የሚያስኬደው የሚል ጥያቄ አለ። ኦፍ ኮርስ ጥላቻ አለ። ይሄ መካድ አይቻልም። ጥላቻ 40 ለ50 ዓመታት የተዘራ የተነዛ ጥላቻ አለ። ይሄ አንድ ፋክተር ነው። ግን አሁን ላይ ያለውን አመራርና ታች ያለውን አሁንም ጎዳና ላይ ስቲል ያለው መንገድ የሚዘጋው እንደዚህ አይነት አትሮሲቲስ በጣም ለጆሮ የሚቀፍ ሬሳ ቆራርጡም መሬት ላይ የሚበትን ነው ታች ያለው ቄሮ። የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድነው የሚያገናኛቸው? what's the glue? ጥላቻ ብቻ ነው ወይ ያለ እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት እዚህ ላይ ነው ቁልፉ ነጥብ። ላይ ያለው አመራር አሁን ይሄን የቀረውን ቄሮ ለሁለት መክፈል አለብን። ላይ ያለውን አመራሩንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩ። yes ትእዛዝ የሚሰጠው አካል የራሱ ሞቲቭ አለው። ፖለቲካል ሞቲቭ ነው ያለው። ፖለቲካል ሞቲቭ ብዙ ነገር እናስቀምጥ እንችላለን። ፋንዳሜንታል ኦፍ ኮርስ ጸረ ኢትዮጵያዊነት ነው። ኢትዮጵያን የመበተን ፍላጎት። ታች ያለው ግን ይሄ አሁን እነዛን አትሮሲቲስ የፈጸመው ቄሮ ግን በሁለቱ መካከል ያለው ግሎ ሁለቱን አብሮ የሚያስኬዳቸው ገንዘብ ነው። በሁለቱ መካከል ያለው ገንዘቡን ካወጣ ነው ገንዘቡን ካደረቅ ነው ማድረግ ከተቻለ ትእዛዝ ሰጪውና ትእዛዝ ተቀባዩ ይለያያሉ። ኮሄረንት በጥላቸው ብቻውን ግሎ ሆኖ አጣብቋቸው አያስቀጥላቸው። ትእዛዝ ተቀባይና ትእዛዝ ሰጪና ትእዛዝ ተቀባይ አያደርጋቸው። ጥላቻ ብቻ ይሄን አያደርግ። ትእዛዝ ሰጪና ተቀባይ ያደረጋቸው ገንዘብ ነው፣ ፋይናንሻል ሞቲቭ ነው። እና ከዚህ አኳያ ይሄንን አደጋ ከስር መሰረቱ አሁን ቅድም እንዳልነው የጄኖሳይድ አደጋ ከስር መሰረቱ ለማድረግ ገንዘቡን we have to go after the money በቃ chase the money እንደሚሉት ፈረንጆች ማለት ነው። ለዚህ ነው የሽብርተኝነት ፍረጃው የሚያስፈልገው። በቃ ሌላው ትርፍ ነው እውነት ለመናገር ብየዋለሁ፣ ጽፌዋለሁ፣ ግን እኔ በስሜት ሸፍኘዋለሁና ከዚህ አኳያ አሁን ከገለጽኩላችሁ አኳያ የቀረ ነገር ሊኖር የሚችለው አሁን ትንሽ ማብራሪያ የሚያስፈልገው ሁለተኛው ሞቲቭ ቅድም እንዳልኩት የቄሮ አንዱ ፓወር የሚመጣው ከመንግስት ጋር ካለው ሪሌሽንሺፕ ነው። ስፖንሰርድ ነው። በነገራችን ላይ መንገድ ሲዘጉ እኮ በአይናችን አይተናል። ፖሊስ ጎናቸው ቆሟል። ፖሊስ አጅቧቸው ነው መንገድ የሚዘጉት። እንግዲህ ፖሊሱን ማን ነው የሚያዘው? ፖሊሱን ማን ነው የሚያዘው? ፖሊሱን ማን ነው የሚዘጋው? ላይ ድረስ ይሄዳል። በነገራችን ላይ ፖሊሱ ላይ ድረስ ይሄዳል። ፖሊስ አጅቧቸው ነው። የእኛ ሰላማዊ ሰልፍ የጠራን ጊዜ ከክልል ከደጀን ወደ ጓጽዮን የሚመጣውን መንገድ የዘጉ ቄሮዎች ጎናቸው ፖሊሶች ነበሩ፣ አጅቧቸው ነበር። እንደውም ኃይል ተጨማሪ ሆኗቸው ነው። በነገራችን ለዛን ወጣቶች የሚመጡት በአውቶቡስ የሚመጡት እኛ ስልክ ይደውሉ ነበር። እኔ የሚሰራው ኢትዮጵስ ጋዜጣ ላይ የሚመጡት በአውቶቡስ የሚመጡት ተሳፋሪዎች ይበቋቸው ነበር መንገዱን ለማስከፈት።
ከአቅማቸው በላይ አልነበሩ። ከአቅማቸው በላይ አልነበሩ። ይችሉ ነበር። በተለይ አውቶቡሶቹ ሲጠራቀሙ አታልፉም ብለው አውቶቡሶቹ ሲጠራቀሙ ውስጥ ያሉት እኛ እናስከፍተዋለን። ምንድነው ችግሩ ማለት ይችሉ ነበር ብለውም ነበር። ቢሞክሩም መንገዱን ያስከፍቱት ነበር። እዛ ሁለቱም እኩል ዜጎች ቢሆኑና ታልፋለህ አታልፍም በራሱ ሀገር ላይ በገዛ ሀገሩ ላይ የዚህ ኢሹ ቢሆን ኖሮ በአውቶቡስ ላይ የተሳፈሩት መንገዱን ለማስከፈት ወኔ አላነሳቸው። ይህን በእርግጠኝነት እነግራቸዋለሁ። ወኔ አላነሳቸው። ወኔ ስላነሳቸው አይደለም ዝም ብሎ የተመለሱት። ወርደው የተናነቋቸው ነበር። ይሄም አደጋ ስለነበር ነው ፖሊስ እንዲቆም የተደረገው። ፖሊስ ካለማ መንግስት ነው። ስለዚህ ተመልሷል፣ ወደ መጣበት ወደ ደጀን ተመልሷል። እግዚአብሔር ይስጣቸው። ህግ አክብረዋል። ህግ አክብረዋል። እንደዚህ አይነት ኮሉዥን፣ እንደዚህ አይነት መሰባጠር፣ እጅና ጓንት መሆን ነገርን ነው በሽብርተኝነት መፈረጁ የሚያስቀረው። በጆሃዲን ሱዳን ውስጥ በጆሃዲን ሚሊሻና በሱዳን መንግስት መካከል እንደዚህ አይነት መናበብ ነበረ። ጆሃዲን ቴሮሪስት ሊስት ውስጥ ሲገባ ይሄን ሲያደርጉ የነበሩ ባለስልጣናት እየተመዘዙ እየተመረጡ እንዲከሰሱ ሳንክሽንም ኢምፖዝ እንዲሆንባቸው ነው የተደረገው። እንዳንቀሳቀሱ ነው። አንዱ አልባሽር ነው። ታስታውሱ እንደሆነ እንደ ኢትዮጵያ እንኳን ሲመጣ ሌላ ቦታ አይሄድም። ቶሎ ደርሶ እንደው እየተጠራጠረ ነው ተመልሶ ቶሎ ካፕቱ የሚሄደው። ሌሎቹ በተዋረድ ያሉ ባለስልጣናት እንደዚሁ አይነት ሳንክሽን ኢምፖዝ ሆኖባቸው ነበር። ገንዘብ እንዳያዘዋውሩ፣ ልጆቻቸውን አውሮፓ ልከው ማስተማር እንዳይችሉ ተደርገው ነበር። በጣም ፔንፉል ነው በነገራችን ላይ በባለስልጣናት ላይ ኢምፖዝድ የሚሆን ሳንክሽን በጣም ፔንፉል ነው። መከራቸውን ነው የሚያበላቸው። ያው የተመቻቸ ኑሮ ስለለመዱ ማለት ነው። ውጭ ሄደው ሚስቶቻቸውን ውጭ ልከው በቀላሉ ሾፕ ማስደረግ የማይችሉበት ደረጃ ነው የሚደርሱት። እና በሽብርተኝነት መፈረጁ የሚጠቅመን አንዱ ነገር ከመንግስት በኩል አለው። የመንግስት ቅድም ብየዋለሁ፣ ኢንዲፍረንስ እንበላው ኮላቦሬሽን እንበላው የተለያየ ስም እንሰጠው እንችላለን። ኤኒዌይ መንግስት ግን አሁን ያለው አይነት ሪሌሽንሺፕ ከቄሮ ጋር አይኖረውም። ይገደዳል። አክቹአሊ የኢትዮጵያ መንግስት ይገደዳል፣ ግዴታ ውስጥ ነው የሚገባው። የዓለም አቀፉ ማህበረሰብ ቴሮሪስት ብሎ ዴዚግኔት ካደረገው ይሄ ራሱን ቄሮ ብሎ የሚጠራው ቡድን የኢትዮጵያ መንግስትም ቴሮሪስት ብሎ ዴዚግኔት ለማድረግ ይገደዳል። ገብቶ ከሀገር መውጣት የለም። ከሀገር ውስጥ ገብቶ እንዳፈለጉ መውጣት የለም። ያቺ ይቆማል። ገንዘብ ከዚህ ቁጭ ብሎ መላክ ይቆማል። ሄዶ መካከለኛው ምስራቅ ከዛ ነው የሚመጣው ገንዘቡ። በነገራችን ላይ ሄዶ ከመካከለኛው ምስራቅ ገንዘብ ይዞ መምጣት አይቻልም። በራሳቸው መካከለኛ ምስራቅ ያለው አሁን ፋይናንስ የሚያደርጉት የእኛን ሀገር ኢንስታቢሊቲ ፋይናንስ ያደርጉ የኖሩ ባለፉት 50 እና 60 ዓመታት የኖሩት እንኳን ጨው ለራስህ ስትል ጣፍጥ ነውና በተርዝም ዴዚግኔት ከሆነ ለሆነ ድርጅት ነጋሪ ሳያስፈልጋቸው ገንዘብ መስጠት ነው የሚያቆሙት። ለምን? እነሱ ላይ የሚያመጣው ጣጣ ከባድ ነው። ነጋሪ ማያስፈልጋቸው አክ ብለው ነው የሚተፉት። ለምን? ከአንድ በቴሮሪዝም ዴዚግኔት ከሆነ ድርጅት ጋር መገናኘት ማለት ጣጣው ብዙ ነው። ብዙ ጣጣ ነው የሚመጣባቸው። በተለይ ኪሳቸው ላይ ገንዘባቸው ላይ የሚወዱት ነገር ላይ ማለት ነው፣ የሚጫወቱበት ነገር ላይ ማለት ነው። ብዙ ጣጣ ነው የሚመጣባቸውና የፍረጃው በጣም አስፈላጊ ነው። ይሄንን ቅድም በገለጹት መልክ
ልቦናቸው የታወሩ ሰዎች በሀገራችን ላይ እንዳንጃብብ ያደረጉትን አደጋ ለመዋጋት ትልቅ መሳሪያ ሆነናል። ኦፍ ኮርስ ይሄንን ስል በዚህ መንገድ ይሄንን ችግር ሙሉ ለሙሉ በዚህ መንገድ ብቻ እንፈተዋለን ማለት አይደለም። ግን አንድ ትልቅ ግብአት ነው የሚሆነን። ኦልቲሜትሊ እኛ ነን መፍትሄው። እኛ መደራጀት አለብን። ራሱን ቄሮ ብሎ ከሚጠራው ቡድን እኛ ነን ተደራጅተን ራሳችንን መከላከል ያለብን። እኔ ኢንተርናሽናል ኮሚኒቲው ለእናንተ ፕሎዚብል የመሰለኝን አርጊውመንት አቀረብኩላቸው እንጂ ፕራይማሪ ሪስፖንሲቢሊቲ እነሱ ነው ማለት አይደለም። እነሱ ዴዚግኔት አደረጉትም አላደረጉትም እኛ አፈር ቧጠንም ቢሆን ታግለን ቄሮ ኒውትራላይዝ ማድረጋችን አይቀርም። አግዙን ነው የምላቸው። ብቻችንንም ቢሆን ሶልቭ እናድርገዋለን። ቄሮ መጨረሻ ላይ አፈር ቧጠን ነው የምላቸው። አፈርም ቢያስቧጥጥ በጣም ይቅርታ አልጨረስኩም። ረጅም አለን ፕሬዘንቴሽን ግን ልቶ ለምን ጊዜያችንን እንትን ላለው በገና ግማሽ ላይ ስደርስ ነው ለማቆም ገደዳለሁ። አከብራለሁ፣ ይቅርታ ጠይቃለሁ በዛውም የመድረኩ መሪ። ለማንኛቸውም እኔ ወደዚህ ስመጣ ያልኩት አንድ ነገር ነበር። ከቀበሮ ጉድጓድ ሪፖርት ላደርግላችሁ ነው የመጣሁት ብዬ ነበረ። ይሄ ነው የዋናው ከቀበሮ ጉድጓድ ያለው ዋናው ሪፖርት ይሄ ነው። እና ካሳመናችሁ አሁን ያቀረብኩት ነገር ፕሎዚብል ሆኖ ካገኛችሁት፣ ሪዝናብል ሆኖ ካገኛችሁት የሀገራችንን ጉዳይ እንደውም እንደማዕዘን እንድትወስዱ ትፈልጋለሁ። የማያባብስ ከመሰላችሁ ኮሚቴውን እናቋቁምና ዓለም አቀፉ ማህበረሰብ በቴሮሪዝም ዴዚግኔት እንዲያደርግልን እንጠይቀው ብዬ ጠይቃችኋለሁ። አመሰግናለሁ ስላዳመጣችሁኝ። እየደስታችሁ እስክንድርን ከልብ እናመሰግናለን። እንግዲህ ያው ከዛም በላይ ስለሆናቸው ሪፖርቶች ይናገራሉ። አይሞቱም ነበር። አንደኛው መጀመሪያ መንጋው ተነስቶ ከቦታው ጭፍጨፋ ወደሚፈጸምበት ቦታ ሲሄድ መንግስት መከላከል ሲኖርበት የመከላከል ኃላፊነቱን አልተወጡም። ይህን ጭፍጨፋ በሚያካሂዱበት ወቅት ነገሩን የማስቆም ኃላፊነቱን አልተወጣም። ሶስተኛ ጭፍጨፋው ሲፈጸም የጭፍጨፋው መጠን እንዲቀንስ የተከላከሉ ሰዎችን ጭፍጨፋው ከተካሄደ በኋላ በማሰር ተባባሪነቱን ይገልጻል። አራተኛ በዝቅተኛና በከፍተኛ ደረጃ ያሉ የመንግስት ባለስልጣናት ከላይ እስከታች የዚህ የመንጋውን መሪና መንጋውን የትግሉ ሞተርና ሰላማዊ ታጋይ ብለው ሲያወድሱት ታይቷል። አምስተኛ ባለገሸራውን ዝም ብለው ባለስክሪቶውን ግን ሲቀጡ ተመልክተናል። በዚህ ጉዳይ የመጨረሻ ነጥብ የማነሳው በዓለም አቀፍ ደረጃ የትኛው መንጋ መንግስት ሳይደግፈው የዘር ጭፍጨፋ አካሂዶ